ዕለት የተገኛችሁ በሙሉ ስለመጣችሁ እጅግ በጣም እናመሰግናለን። የዛሬው ስብሰባችን የዛሬው ጥሪያችን የመንግስቱ ወርቁ ታሪካዊ ተንሳኤ በሚል የተረንሳሰው ለማስተዋወስ በሚል የተቋቋመ ኮሚቴ አለ። በነገራችን ላይ የዚህ ኮሚቴ ሰብሳቢ አይደለሁ። በጉልበት ዛሬ ተናገር ስለተባልኩ ነው መጀመሪያ የምናገረው። በሆን ኖሮ በጣም ደስ ይለኛል፣ ጊዜ ስላልነበረኝ ነው። እና ያንን ረጅም ጊዜ መንግስቱ ኢንስትራክተር መንግስቱ ወርቁ ካረፈ አንድ 14 ዓመታት አልፈውታል። ይህን ረጅም ጊዜ ለማስተዋወስ እና እሱንም ካለበት ከተረሳበት ቦታ ፈልጎ አግኝቶ አንድ የሚታይ ቦታ ላይ ለማስቀመጥና ለሌሎችም ሰዎች ምሳሌና አርአያ ለመሆን የተቋቋመ ኮሚቴ ነው። በእንደዚህ አይነቱ አሰራር ላይ እግዚአብሔር የባረካቸው አንዳንድ ልጆችም አሉ የሚፈጠሩ። ምነው አባቴ በሞተና በወረስኩ ብሎ የሚጸልይ ወጣት ባለበት ሀገር የአባቱን አጽም ፈልጎ ከወደቀበት አንስቶ ማንም ያላስታውሰውን በክብር ለማስቀመጥ የሚታትር የተቀደሰ ልጅ ሲኖር ደግሞ እንደዚህ ያሰባስበናል ማለት ነው። መንግስቱን እናስበዋለን ማለት ነው። እናስበዋለን፣ ኢንስትራክተር መንግስቱን እናስታውሰዋለን ማለት ነው። ይሄን ለማስተዋወስ ነው የተገናኘ ነው። ሌላ የምንናገረው ነገር የለም። ስለ መንግስቱ ወርቁ ታሪክ ለመናገር አልችልም። እኔም መንግስቱ ወርቁን ማውቀው ከ1955 ዓ.ም ጀምሮ ነው። ኳስ ወደ ማቀያ ነው ወደ ማቆሚያው ጊዜ ነው የማውቀው። ነገር ግን ታላቅ ሰው ነው። በእግር ኳሱ ኢትዮጵያን አስተዋውቋል። በዚያ ዘመን ኢትዮጵያ በእግር ኳሱ ትልቅ እንድትሆን የአፍሪካ ዋንጫ የሚያደርገን እኛን ትልቁ ነገር የአፍሪካ ዋንጫ መብላት ነው። በልቷል። ሁለት ቡድን ስለሆነ ነው። አንድ ቡድን እስኪ በዜሮ ቡድን እንብላው። ያን በልቷል። ይህን የበላ ሀገር ያስጠራ ሰው መርሳት ተገቢ አይደለም። ማህበረሰቡ ማስታወስ አለበት። ሌላው ባያስታውሰው ማህበረሰቡ፣ የስፖርት ቤተሰቡ ሊያስታውሰው ይገባል። በእንግሊዝ ፕሪሚየር ሊግ በየስቴዲየሙ ከአመታት በኋላ በፊት የሞቱትን አመታቸው በሚከበርበት ቀን ጨዋታ ካለ ፎቶግራፋቸውን ይዘው ያስታውሳሉ። እኛ ሀገርስ ለሀገር የደከመን ሰው ማስታወሱ ለምንድን ነው የቀረው? ምን ምክንያት አለን? ነው ራሳችን ስለምንወድ ነው? ነው አንዱን ከፍ አድርገን ሌላውን ለመጥላት ስለምንፈልግ ነው? ማንም የትም ከየትም ይምጣ ለሀገር ኮንትሪቢዩት ያደረገ ሰው መታወስ አለበት። ያን መንግስቱን እያዩ ያደጉ ልጆች ናቸው የኢትዮጵያን እግር ኳስ እስካሁን ድረስ ያቆዩዋል። እንደነ መንግስቱ ወርቁ የመሰሉ ኳስ ተጫዋቾች ባይኖሩ ነው በዛ ዘመን እነ መንግስቱን የተኩ ወጣቶች ተተክተው ኢትዮጵያን እስከ ዛሬ ድረስ ባላቆዩዋት ነበር በእግር ኳሱ። ስለዚህ የዚህን አይነት የእግር ኳስ አባት የሆነን ሰው መርሳት ተገቢ ስላልሆነ እሱን ለማስተዋወስ ተብሎ የተቋቋመ ኮሚቴ ነው። በሚገባ በህግና በየአመቱ እንድናስታውሰው እንደው ሁላችንም እናስታውሰዋለን ብለን ቃል ገብተን ሌላውንም ለማስታወስ እንዲችል ስለ እሱ እየተናገርን ቀሪው ጊዜን እናሳልፋለን። በእኔ በኩል ኢንስትራክተር መንግስቱ ወርቁ ኳስ ሲጫወት ከማየት ሌላ የኮችንግ ኮርሶችን አስተምሮኛል። እሱና ታደሰ ወልደ አረጋይ በሆነው ኮችንግ ኮርስ በዛ ጊዜ እኔ ባህር ዳር ነበር። ከባህር ዳር መጥቼ ኮርሱን ወስጃለሁ። ጥሩ መምህር ነው። በእኛ እኔ የምመሰክርለት ሳይሆን የአፍሪካም ኢንስትራክተር ነው። በአፍሪካም የተመሰገነ ትልቅ የነበረ ኢንስትራክተር ነው። ይህን ሰው መርሳት ግን እጅግ በጣም ሁላችንም የሚያስቸግርን ስለሆነ ከዚህ ደቂቃ ጀምሮ ሁልጊዜም አረሰውም፣ እኔ ለወደፊትም አንረሰውም። አጠቃላይ ነገሮችን ግን ለማቅረብ አቶ ሰለሞን በቀለ
እዛ ቁጭ ያሉት አቶ ሰለሞን ሳይሆኑ እዚህ ጎኔ ያሉት አቶ ሰለሞን በቀለ ያቀርባሉ። ስላዳመጣችሁኝ አመሰግናለሁ። ጥሪያችንን ተቀብላችሁ ይህንን የጋዜጣዊ መግለጫ ለመከታተል በሀገራችን አሉ የምንላችሁ ሚዲያዎች ስለተገኛችሁ እጅግ በጣም አድርጌ በኮሚቴው ስም ላመሰግን ወዳለሁ። በነገራችን ላይ ጠራናችሁ ሚዲያዎች ዜናውን እንድዘግቡልን ወይም ደግሞ ይሄንን ጋዜጣዊ መግለጫ እንድትሳተፉ ብቻ አይደለም፣ እናንተ ይሄ የተቋቋመው ኮሚቴ ፓርትነር ሆናችሁ እንድትሰሩ ለመጠየቅ ነው። አላማውና ዝርዝሩን ሐሳቡን سنነጋገር እናንተ በመጣቁት እናንተ በደከማችሁበት በስፖርት ዓለም ተሰማርታችሁ በኢትዮጵያ ታሪክ ስፖርት እንዲያድግ ጥረት ባደረጋችሁበት መስኩስት የምንነጋገረው ስለሆነ ጉዳዩ የጋራችን ነው የሚሆነው። የምንነጋገረው ቀደም ሲል ከአሰልጣኝ ሰውነት ቢሻው እንደተገለጸው በመንግስቱ ወርቁ ዙሪያ ነው፣ ኢንስትራክተር መንግስቱ ወርቁ ዙሪያ ነው። እንደምታውቁት በኢትዮጵያ ታሪክ ብዙ ጀግኖች በየሙያ ዘርፉ ተፈጥረዋል። አንዳንዶች እድላቸው ሆኖ በተፈጠሩበት የሙያ ዘርፍ እውቅና አግኝተው በታሪክ ዋጋ የተሰጣቸው የሚኖሩ አሉ። አንዳንዶች ደግሞ አጋጣሚዎች ሳይፈቅዱ ታሪካቸው ሳይነሳ ማንነታቸው ሳይነገር በጉልህ ሊይዙት የሚገባው ታሪካዊ ቦታን ሳይይዙ ያለፉ ካለፉም በኋላ እንደገና ያልተነሱ ሰዎች አሉ። ከነዚህ ውስጥ አንዱ ኢንስትራክተር መንግስቱ ወርቁ ነው። መንግስቱ ወርቁ በእግር ኳስ ታሪክ እጅግ በጣም ተጠቃሽ የሆነ ነው። ይሄንን መንግስቱ ወርቁን ስም ለብዙዎች ብታነሱ ማንንም ሰው መንግስቱ ወርቁ ማን ነው የሚለውን የሚገልጽላችሁ ቢያንስ አንድ መነሻ የሚሰጣችሁ ነው የሚሆነው። መንግስቱ ወርቁና ኳስን አገናኝቶ ብዙ ሰው ሊነግራቸው የሚችል ነው። የመንግስቱ ወርቁን አላማ ያነገበው ይሄ ኮሚቴ መሰረቱ ልጁ ነው። በነገራችን ላይ ትውልድ በትውልድ ላይ ሲመጣ ያለፈውን ትውልድ እውቅና የሚሰጥ ልጅ ማግኘት ትልቅ ነገር ነው። ወነተኛ ታሪክ እንዲነሳ በዚህ ታሪክ ዙሪያ ደግሞ ስለ ኢንስትራክተር መንግስቱ ወርቁ እንዲነገር እንዲታወስ እንዲታሰብ ያሰበው የሱ ልጅ ዳዊት መንግስቱ ወርቁ ነው። በሱ ተነሳሽነት የተቋቋመ ኮሚቴ ነው። ይሄ ኮሚቴ በርካታ ባለሙያዎችን ያዘ ነው። የእግር ኳስ አሰልጣኞችን ይዟል። ነባር በብሔራዊ ቲም ውስጥ ይጫወቱ የነበሩ የእግር ኳስ ተጫዋቾችን ይዟል። ታዋቂ ግለሰቦችን ይዟል። የሚዲያ ባለሙያዎችን ይዟል። ኳስን የሚያፈቅሩ ስፖርትን የሚወዱ ግለሰቦችን የሚያቀፈ ኮሚቴ ነው። ይሄ ኮሚቴ እንግዲህ አላማው ይሄ መንግስቱ ወርቁ ብለን ምናነሳው በእግር ኳስ ታሪክ የምናቀው አንዳንድ ጊዜ መንግስቱ ወርቁ የኳስ ዶክተር፣ አንዳንድ ጊዜ መንግስቱ ወርቁ የኳስ ፊታውራሪ፣ አንዳንድ ጊዜ መንግስቱ ወርቁ የኳስ ንጉስ ተብሎ ይጠቀስ የነበረ በእግር ኳስ ታሪክ ትልልቆቹን ታሪኮች ያስመዘገበ ነው። ለምሳሌ በአፍሪካ ዋንጫ ከውጭ ወደ ውስጥ ንግባብዬ ነው ከሁለተኛው እስከ ሰባተኛው የአፍሪካ ዋንጫ ድረስ የተጫወተ፣ በሶስተኛ አፍሪካ ዋንጫ ኢትዮጵያ የአፍሪካ ዋንጫን እንድታገኝ ትልቁን አስተዋጽኦ ያደረገ በወቅቱም 3 ግብ ያገባ እና በጨዋታውም ኮከብ ተጫዋች ተብሎ የተመረጠ ነው። በአጠቃላይ በአፍሪካ ዋንጫ 10 ግቦችን አስቆጥሯል። አሁን ካሉት በርካታ ግብ ካገቡት የአፍሪካ ተጫዋቾች መካከል አንዱና ተጠቃሽ ነው። መንግስቱ ወርቁ በአንድ ክለብ ውስጥ ነው የተጫወተው። ከ1951 እስከ 1966 ድረስ ተጫውቷል። በተጫወተባቸው ግጥሚያዎች ሁሉ ለምሳሌ ለ6 ተከታታይ ጊዜ ከ1958 እስከ 1963 ለ6 ተከታታይ አመታት የኢትዮጵያን የእግር ኳስ ሻምፒዮን አድርጎታል ቅዱስ ጊዮርጊስ። በ1965 እና 66 የጥሎ ማለፍ ሻምፒዮን እንዲሆን ያደረገ ትልቅና አንጋፋ የእግር ኳስ ሊቅ ነው። መንግስቱ ወርቁ ከ102 ያላነሱ ብሔራዊ ጨዋታዎችን የተጫወተና 68 ግቦችን ያስቆጠረ
በታሪክ ሊጠቀስ የሚገባው ታላቅና ክብር የሚሰጠው የእግር ኳስ ተጫዋች የነበረ ነው። ከጨዋታ በኋላ አሰልጣኝም ኢንስትራክተርም ሆኖ በማሰልጠንም በማማከርም የእግር ኳስ እድገት በኢትዮጵያ ታሪክ እንዲመጣ ከፍተኛ አስተዋጽኦ ያደረገ ነው። መንግስቱ ወርቁ ያሰለጠናቸው በጣም ታዋቂ እኛ የተጠቀምንባቸው እኛን ያገዙ በኢትዮጵያ የእግር ኳስ ስልጠና ታሪክ ውስጥ ስማቸው የሚጠቀሱ አሰልጣኞችን ሁሉ ያፈራን እንደነ አስራት ኃይሌ፣ እንደ ኢንስትራክተር ካሳውን ተካን፣ እንደ ስዩም አባተን፣ እንደ ስዩም ከበደን፣ እንደ ዮሐንስ ሳህሌን፣ እንደ ገብረ መድን ኃይሌን፣ እንደ ዘሪሁን ሸንገታ እነኝህን ሁሉ ያፈራ ታላቅና ብርቅዬ በእግር ኳስ ዓለም ምንጊዜም ልናነሳው የሚገባው የእግር ኳስ ባለታሪካችን። ያሰለጠናቸው ቡድኖች ከፍተኛ ናቸው። እንደሚታወቀው መንግስቱ ወርቁ ብሔራዊ ነው። በብሔራዊ ስሜት ውስጥም ያደገ ነው። የኢትዮጵያን ባንዲራ አንግቦ በተለያዩ ውድድሮች ውስጥ የተሰለፈ ነው። በዚህም የተነሳ የተለያዩ ቡድኖችንም አሰልጥኗል። ቅዱስ ጊዮርጊስን፣ ባንኮችን፣ የመብራት ኃይልን፣ የአየር መንገድና መድህንን የማሰልጠን እድል ገጥሞታል። ኢንስትራክተር መንግስቱ ወርቁ እነኚህን ያደረገ ይሄን ሁሉ ተግባር የፈጸመ ግን ታሪኩ ተነግሮ ለሌሎች ማስተማሪያነት ያልዋለ ነው። እንደው በዚህ አጋጣሚ ላነሳው የሚፈልጋቸው አንድ ሁለት ሶስት ነገሮች አሉ። መስታወት በሚባል አንድ መጽሔት ውስጥ የኳስ ዶክተር ብሎ ተረፈ አስራት የጻፈውን አነባለሁ። መንግስቱ በኳስ ጥበብ በኩል አሟልቶ የፉትቦልን ጨዋታ ባንጎሉ የሚጫወት ተጫዋች ነው። መስጠት መቀበልና ቦታ መያዝ ግሩም አድርጎ ይችላል። እሱ ሲጫወት ብቻ ለማየት የሚመጡ ብዙ ሰዎች ነበሩ ብሎ የታዋቂውን የስፖርት ጋዜጠኛ ሰለሞን ተሰማን ጥቅስ አባባል አንስቶ ነው ያስቀመጠ። በዛ ጊዜ ይነገር የነበረ የመንግስቱ ወርቁን ማንነት ይገልጽ የነበረ አንድ አነጋገር፣ አንድ አባባል በዚህ አጋጣሚ ማንሳት በጣም ደስ ይለኛል። የኢትዮጵያ ፔሌ የሸዋው መንግስቱ ኳስ ታማለችና እንድትደርስ በብርቱ ኳስ በጠና ታማ እያቃሰተች ሐኪሜን መንግስቱን ጥሩልኝ አለች የሚል አባባል ሁሉ የተደረገለት ታላቅ አንጋፋ ስሙ ሊታወስ የሚገባ የእግር ኳስ ተጫዋች አሰልጣኝና ኢንስትራክተር ነው። ሌላ አንድ ለመጨመር ያህል ዲሰምበር 16 2010 ኢትዮ ስፖርት ላይ ማሞ ገብረ ሕይወት ያስቀመጠውን አስቀምጣለሁ። በአጋጣሚ እሱ ከአንድ የፈረንሳይ ተጫዋች ሪያል ማድሪድ ጋር ከሚጫወት ተጫዋች ጋር አገናኝቶ ነው ያቀረበው። ራይሞንዶ ኮፓ የሚል ከሚል ተጫዋች ጋር የገለጸበትን አጭር ንግግር እጠቅሳለሁ። በኢትዮጵያ የእግር ኳስ ታሪክ የተሟላ ተጫዋች፣ ቀልጣፋ፣ ፈጣን፣ ብልህና አዋቂ፣ ለኳስ ውበትን የሰጠ ከፍተኛ በራስ መተማመን ያለው የማግባት ችሎታውን ያሳየ ተጫዋች ነበር ብሎ ነው የጠቀሰው። ይሄንን ተጫዋች ነው እንግዲህ ታሪኩ በደንብ ያልተነገረለት በለሆሳስ እንኳን ያልታሰበ ተጫዋች ግን አሁን ወቅትና ጊዜው በነገራችን ላይ በኢትዮጵያ ኮንቴክስት አሁን የምናየው በሰሞኑ የምንከታተለው ዜና በኢትዮጵያ ምድር ከኛ አልፎ የአፍሪካን ዋንጫ ለማዘጋጀት የምንችልበትን መንደርደሪያዎች በመንግስት ተቋማት በጠቅላይ ሚኒስትሩ ጭምር የተገለጸበት ሁኔታ ነው። ለዚህ ዝግጅት ለዚህ መንገድ አንዱ ቀናና አበረታች ድጋፍ ሊሰጥ የሚችለው እኛ የመንግስቱ ወርቁ ታሪክም ጭምር ነው ብለን እናስባለን። ስለዚህ ከዚህ ጋር የተያያዘ ይሄ ኮሚቴ ከተቋቋመበት ጋር የተያያዘ በተዛማጅነትና በተጓዳኝነት አብሮ ሊሰሩ የሚችሉ መንግስታዊ ተቋማት እና መንግስታዊ ያልሆኑ ተቋማቶች እንዳሉ እናምናለን። ይሄ እምነት የጋራችን ነው፣ የጋራ እምነታችን ነው። በመሆንም የምናስባቸው ሊደረጉ ይገባሉ ብለን የምናስቀምጣቸው ነገሮች አሉ። እንደሚታወቀው ይሄ የታሪክና የትዝታ ማህደር የሆነውን
የሶስተኛውን የአፍሪካ ዋንጫ ባለቤት እንድንሆን ካገዙን ግንባር ቀደም ከሆኑ ተጫዋቾች መካከል መንግስቱ ወርቁን ምናስብበት ነገር አንደኛ መንግስቱ ወርቁን እንደ ማስተማሪያ ቀጣይ ለሚደረጉት የእግር ኳስ እድገቶችና ውጤቶች እንደ ብርሃን ፈንጣቂ ምንጠቀምበት ነገር መፈጠር አለበት ብለን ነው የኮሚቴ የሚያስበው። በዚህም የተነሳ መንግስቱ ወርቁ ሲጠቀምበት የነበረውን የስምንት ቁጥር ማሊያ እንደ አይደንቲቲ እንደ መለያ ለመጠቀም በሚያስችሉ ሁኔታዎች ላይ የመስራት እቅዶችን የያዘ ነው። ሌላው ከመንግስቱ ወርቁ ትምህርት ማግኘት በሚያስችሉ ነገሮች ላይ ቃለ መጠይቆች፣ ዶክመንተሪ ፊልሞች፣ ዶክመንቶችና መረጃዎችን አጠናቅረን ገላጭ ፊልም የማዘጋጀት ይሄ ፊልም ለማስተማሪያነት እንዲውል የማድረግም እቅድና ሐሳብ የታሰበበት ነው። እንደሚታወቀው በጀግንነት በሙያ ላለፉ ሰዎች እውቅና ከሚሰጥባቸው ነገሮች አንዱ ዋጋው ታሳቢነቱ የሚታሰብ ሆኖ እንዲቆይ ማድረግ ስለሆነ እንደምታውቁት በኢትዮጵያ ባሉ ስቴዲየሞች በተመረጡት የመግቢያ በሮች ስያሜ እንዲያገኝ ስታንድ እንዲኖረው ለማድረግ ይሄ ብዙ ጊዜ ውጪ የምናያቸው ስቴዲየሞች ውስጥ በስያሜ የምናገኛቸው ማለት ነው እነኛ እንዲኖሩ እንፈልጋለን። ካበርኩቶቹ አኳያ አመታዊ የእግር ኳስ ዝግጅት በስሙ የሚደረግበትን ሁኔታ የማመቻቸት በቋሚነትና በተምሳሌነት ተጠቃሽ ሆነ ቋሚ መታሰቢያ ወይም ማስታወሻ እንዲኖረው ከመንግስትም አካላት እና መንግስታዊ ካልሆኑ አካላትም ጋር ለመነጋገር የታቀደበት ነው። ይሄ የመጀመሪያ ራዕይ መሰረቱ ትንሹ ልጁ ነው፣ ዳዊት መንግስቱ ወርቁ ነው። ይሄ ዓላማ እኛም በዚህ በእግር ኳስ ታሪክ ውስጥ በምናየው ባነበብነው ባሳለፍነው ነገር በሙያም የተሳተፉ እዚህ እንደምታዩቸው አሰልጣኞች፣ በተለያየ መድረክ የምታውቋቸው ተጫዋቾች በኢትዮጵያ መድረክ ውስጥ የነበሩ ያሉ ስለሆነ እኛም ይሄንን ዓላማ አግዘን ለመልካም ፍጻሜ ለማብቃት የምንችለውን በጋራ ለመስራት ነው። ይሄንን የምንሰራው ደግሞ ዋናና ትልቁ አንዱ ፓርትነር ነው ብለን የምናስበው የሚዲያ አካላቱን ነው። ስለዚህ የሚዲያ አካላቱን የጠራ ነው የሚዲያ አካላቱ ለሚቀጥለው ዲስሚኔት መረጃ እንዲሰጥልን ብቻ ሳይሆን የእኛም አካል እንድትሆኑ ጥሪ ለማስተላለፍ ነው። ለመነሻ ይህን እናደርጋለን። በጥያቄና መልስ ውስጥ እያነሳን የምንነጋገርበት ይሆናል። ምንድን ነው የሚያሳየው የመንግስቱን ጥንካሬና ተጫዋቾቹን እንዴት አድርጎ እንደቀረጻቸው የሚያሳይ ነው። በዛን ጊዜ ውስጥ ተጫዋቾቹም የእሱን ምክርና የእሱን ስራ በማየት እኛ የገንዘቡን ነገር ወደ ኋላ ትተን ነው እኛ አገራችንን አስቀድመን ወደዛ እንትን ያደረግ ነው። ስለዚህ መንግስቱ ከፍተኛውን ስራ ነው የሰራው። ታስታውሳላችሁ ወደ 7 ጓደኞቻችን ቀርተው እንደገና በሁለት ወር ውስጥ ሰርቶ ነው አፍሪካ ዋንጫን ኢትዮጵያ ቡድን እንድታልፍ ያደረገው። ከዛ ውጪ ብዙ ነገሮች የሰራቸው ነገሮች አሉ መንግስቱ እና እነኛ ነገሮች በእርግጥ እንዳለመታደል ሆኖ አገር ታስታውስ ባለመቻሏ እግዚአብሔር ይመስገን እንደዚህ አይነት ጠንካራ ልጅ ተወልዶ ዛሬ መንግስቱን ለማንሳትና መንግስቱን ወደ ተገባው ቦታ ለመውሰድ ትልቅ ስራ እየሰራ ነው ያለው ልጁ። በዚህ ላይ ደግሞ ትልቁን ድርሻ ተነግሯል። እንደናንተ አይነት የተከበራችሁ ጋዜጠኞች አላችሁ። ይሄንን ድርሻ ደግሞ ልንወጣና ወደ ከፍታ ደረጃ ልናደርስ የምንችለው እናንተን በመሆኑ ጥሪያችንን ማቅረባችሁ እዚህ በመገኘታችሁ ከፍ ያለ ምስጋና አመሰግናለሁ። የታጠሩት ነገር ምንድን ናቸው ለሚለው ኮሚቴው የመንግስቱን ስም ሊያስጠሩ የሚችሉ በከተማው አደባባይም መንገድም ለማሰየም ማንደፍሮ እንዳለው ደግሞ ሀውልትም ከተማ ስቴዲየሙ አካባቢ እንዲሰራለት አድቮኬት የማድረግ ስራ ኦልሬዲ ቶኮችም ወሬዎችም ጀምረናል። ከአዲስ አበባ ስፖርት ኮሚሽንም ከሌሎችም ባለድርሻ አካላቶችም ገና እየጠነሰስ ነው ገና ፕላን ላይንን። ይሄ ኮሚቴ ከተቋቋመ ወደ 2 ወር ይሆናል። የተገናኘን በተደጋጋሚ ውይይቶች አድርገናል።
እዚህ ጋር የምታዩት ብቻ አይደሉም ኮሚቴዎቹ ከፊት መስመር የተቀመጡት የኮሚቴው አባል ናቸው። ነጌዲዮን አሉ፣ ፋሲል ተካልኝ፣ አሰፋ ክፍሌ አሉ፣ ዶክተር ሰለሞን ጌታቸው፣ ሰለሞን በቀለ ሁሉን ለመጥቀስ ይሄ እና ሰፋ ያለ ኮሚቴ ነው ያለው። የመዝጊያ ስነስርዓት ይኖረናል። እሱን ቀኑን አልወሰንም። ሁሉም የተሰሩትን ስራዎች ከቋጨን በኋላ ስፖርት ውድድሮች ካረገን በኋላ ይሄ ነው። አንዳንድ ነገሮችን ጫፍ ሲንደርስ መንግረጽ የምፈልጋቸው ነገሮች እንደሚኖሩ ሁሉም ነገሮች አንገልጽም። ግን ከፉትቦል ፌዴሬሽን ጋር የመንግስቱን 8 ቁጥር የማስታወስ ስራዎችም ይሰራሉ። ከዛ በኋላ እነዚህ ሚያህል ጊዜ ነው ይፈጁ ስለማናቅ እነዚህን ጊዜዎች ስራዎችን ስንጨርስ መዝጊያ ሴሪሞኒ እናደርጋለን። ስለ መረጃ ደግሞ ተጠየቀው፣ ስለ መንግስቱ መረጃ አሁን በህይወት ያሉትን ኢንተርቪው ማድረግ ስራ ኦልሬዲ ሾርት ሊስት ተደርገው ወደ ስራ የተገባ ነው። የቻልነውን ያህል መረጃ ለመሰብሰብ ከሶስት አቅጣጫ ነው እያየ ነው ያለው። ለምሳሌ መንግስቱ በግል ኑሮ ምን ይመስል ነበረ፣ መንግስቱ በአሰልጣኝነቱ ምን ይመስል ነበር፣ መንግስቱ በተጫዋችነቱ ምን ይመስል ነበር እና አብሮ ከተጫወቱትም ድጋፊም ከነበሩት የሚገኝ መረጃ ነው። ሊሚት አረግ ነው ሊሚትለስ የሆነ ኢንተርቪው ነው የምናደርገው። እንደዚህ አይነት ስራዎች የተሰሩ ነው መረጃ የማሰባሰብ ኢቲቪ ጋም ሄደን በፊት የነበሩ ፉቴጆችን ለማግኘት ሲጫወት የነበሩትን አድርገን ነበር። በሄደበት ሰዓት 16 ሚሊሜትር የሚል ካሴት ነው ያለን እና እሱን ማጫወቻው እስከሚመጣ ድረስ ትንሽ ታገሱን ተብለናል። ከኢቲቪ የምንጠብቀው መረጃ ነው። ሌላ ያለውን ቪዲዮ እንዳለ ተረክበናል። ከመንግስቱ ጋር ኢንተርቪዎች የተደረጉትን ተረክበን እሱ የማዋቀር ስራ የተሰራ ነው። ሌላ ደግሞ ከዛ ጋር ደግሞ ሌላ ጥያቄ የመጣው መጽሐፍ እንዴት ነው ለሚለው እሱ በፕላን ውስጥ አለ። ያው ስቴፕ ባይ ስቴፕ እንዲት ብለን ነው እንጂ መራጃዎች ከተሰበሰቡ በኋላ ኦብቪየስሊ ወደ መጽሐፍ የሚሄዱበት ይኖራሉ። ወደ ሙቪም ሊሄድ ይችላል። የመንግስቱ ታሪክ ሰፊ ነው ከአባቱ ጀምሮ። ከዛ ደግሞ መንግስቱ ፉትቦል ፋሚን ፋውንዴሽን ቢቋቋም የሚል ጥያቄ ተነስቶ ነበረ። በጣም ቻሌንጂንግ ነው ፋውንዴሽን ለማቋቋም። አይ ቲንክ አዌርነሱ ከተሰራ በኋላ የሚቀል ነገር ይመስለኛል። ቢካዝ እንዳሉት ይሄ ትውልድ መንግስቱን አያውቅም፣ አይቶት አያውቅም፣ በስም ነው የሚያውቀው እና በህይወት ያሉ ሰዎች ናቸው ስለ መንግስቱ ምስክርነት ሰጥተው የመንግስቱን ትልቅነት ሊያሳዩት የሚችሉት ከዚህ ህይወት ያሉት አሁንም ያለው ነው ያሉ በፊት የነበረውም ስለሚያውቁ። ስለዚህ ወደዛም የማናስብበት ምንም ምክንያት የለም። ቤተሰቡም አንዳንድ ነገሮች እያሰበ ነው። በእኔ በኩል አመሰግናለሁ። አንዳንድ ጊዜ ታሪክ በድም ሳይገለጥ ይቀርና የብዙ ሰው ቀልብ አይስብም እና ቀልብ ግን መሳብ ሲጀምር አቅም ጉልበት ያገኛል። እና ይህንን ለማድረግ ከሚያስችሉ ነገሮች አንዱ የሚዲያ አካላቶች ናቸው ያልነው ለዛም ነው። ጥያቄዎቹ አድሬስ የተደረጉበት መንገድ ከኮሚቴው ልብ ጋር ተገናኙ ሆኖ ነው ያገኘሁት። ብዙ ጊዜ መረጃ አሰባሰብ ላይ በኢትዮጵያ ታሪክ ብዙ ችግሮች አሉ፣ ግን መረጃ አስተማሪዎች ናቸው። ስለዚህ ልክ እኛ እንደ መነሻ የሚያስብ ነው የኢንስትራክተር መንግስቱ ወርቁ መረጃ መሰብሰብ አለበት የሚል ነው። መሰብሰቡ ለግል ጠቀሜታ ሳይሆን ለሀገር ይጠቅማል በሚል እምነት ማለት ነው። በዚህ የተነሳ በየተለያዩ ፈርጆች አድርገናል። ሊያልፉ የሚችሉ ሰዎችንም ኢንተርቪው ያደረግን ነው። በመንግስቱ ወርቁ እድሜና ጊዜ የነበሩ በማህበራዊ ህይወት ውስጥ የሚያውቁት፣ በኳስ አለም የሚያውቁት፣ በአሰልጣኝነት አለም የሚያውቁትን ካታጎራይዝድ አድርገን ህይወት ያለው ኢንተርቪው እየተደረገ ነው። ይሄ ኢንተርቪው እንደምታውቁት ለሁለት ከፍለ ነው እየተደረገ ነው። አንዱ በሀገር ውስጥ የሚደረግ ኢንተርቪው ነው። ሌላው ደግሞ በውጭ ከኢትዮጵያ ውጭ የሚደረግ ኢንተርቪው ነው። በዚህ የተነሳ በዚህ ሰዓት እንደውም በአጋጣሚ በአሜሪካ የኢትዮጵያን እግር ኳስ ጨዋታ ስለነበረ በዛ ዝግጅት ላይ በርካታ
قدم سيلو ببير باس تاريخ منناك اچو سوي سلطة غنيو تكتاتا انترفيوج يتو سدنو نيا بمنناك او قوامي غازيت انيا مالتنو سپورت غازيت انيا با اگرستم دغمو ليلا يه غازيت انيوش گروپ آل يا اندزيو انترفيو يتدرغنو فرستاند انفورميشن مننلو مالتنو يا يو የነበሩ የሚመሰክሩበት ሌላው ዶክመንቶች እየተሰበሰቡ ነው መንግስቱ ወርቁን የሚመለከቱ ዶክመንቶች ታሰለጠነባቸው የተለያዩ ክለቦች ከሱ ጋር የተያዙ ታሪኮችን የሚመለከቱ ዶክመንቶችና ፎቶዎች እየተሰበሰበ ነው ከአርካይቭ ቀደም ሲል በልጁ በዳዊት እንደተገለጸው ከኢትዮጵያ ዜና አገልግሎት ከኢትዮጵያ ቴሌቪዥንም ጨምሮ እነኛን ዶክመንቶች ለመሰብሰብ ጥረቱ ተጀምሯል መልካም ምርዳታና እገዛም አለ ስለዚህ የግድ ነው ያ መረጃ ያ ዶክመንት እጅግ ዶክመንተሪ እጅግ በጣም አስፈላጊ ነው ስለዚህ በዛም ጉዳይ የምንሄድበት ነው የሚሆነው ሌላው እንግዲህ ከመንግስቱ ወርቁ ጋር የተገናኙ አመታዊ ዝግጅቶች መኖር አለባቸው ብለን ነው እናምነው አሁን መልካም ልምድም አለ እንደሚታወቀው አሁን ቅርብ ጊዜ የቡናው አሰግድን በሚመለከት አይታችሁ እንደሆነ የመታሰቢያ ውድድር ነበር ልክ እንደዚህ አይነት ቋሚ ውድድሮች እንዲኖሩ የታሰቡበትም ነው በዚህም ላይ ዝርዝር ሁኔታዎች እየተሰሩ ነው ያሉት የመንግስቱ ሀውልት እኛም ያስፈልጋንላለን ግን ማስፈልጉ አቅም የሚኖረው የጋራ ክንድ ሲኖረው ነው ይሄ ጋራ ክንድ ደግሞ ሊመጣ የሚችለው ከመንግስትም ጋር መንግስታዊ ካልሆኑ አካላትም ጋር መስራት እንዳለብን በማመን ከመንግስታዊ መስሪያ ቤቶች ጋራ ግንኙነት ጀምረናል ለምሳሌ ከአዲስ አበባ ወጣቶችና ስፖርት ቢሮ ጋራ በዚህ ዓላማ ዙሪያ ተነጋግረን የመግባቢያ ሐሳብ ላይ ደርሰናል ሁለተኛ ከባህል ሚኒስትር ጋራም በዚህ ጉዳይ ላይ እንደመነሻ ተነጋግረን ተከታታይ ፕሮግራሞች ይዘናል በአፈጻጸሙ ላይ ምን መሆን አለበት እንዴት ሊሆን ይገባል በሚለው ላይ አንድ መቋጫ የምንደርስበት ነው የሚሆነውና ደሱ መታሰቢያ የሚሆን አንዳንድ ጊዜ መታሰቢያነቱ ለሱ ነው ብለን ስንናገር ነው እንጂ ኮንትሪቢዩሽኑ ለኳስ እድገት በሚጠቅም መልኩ የሚሆንበት የሚዘከርበት እንዲሆን የምንሰራበት ጉዳይ ነው የሚሆነው እነኚህን የሚያዳብሩ ነገሮች አሉ አሁን ቀድም የተነሱ ነገሮች አሉ ለምሳሌ መጽሐፍ አሁን ብዙ ጊዜ በኢትዮጵያ አሁን እየተለመደ የመጣ ነው ብዙ አትሌቶች እየራሳቸው መጽሐፍ እየጻፉ ነው ብዙዎች ታሪክ አለን የሚሉ መጽሐፋቸውን እያወጡ ነው መጽሐፍ ማስተማሪያም ጭምር ነው ስለዚህ ይሄ በእሳቤ ውስጥ ያለ ነው መሄድም የሚገባ ነው ምንወስደው ጉዳይ ማለት ነው እንግዲህ ቀደም ሲል እንደተባለ ይሄ ፋውንዴሽኑ ሃይር ሌቨል ነው በርግጥም ለዚህ መስራት ያስፈልጋል መንግስት እንዲያምንበት ማድረግ ያስፈልጋል ለዚህ መስራት አለብን ለዚህ ለመስራት ደግሞ ትልቁን ያንበሳውን ድርሻ የሚይዙት ሚዲያዎች ናቸው ሚዲያዎች እነተን በማቅረብ እነተን በመስጠት እነተን ተሰሚ እንዲሆን በማድረግ ዛሬ የምናስበውን የኢንስትራክተር መንግስቱ ወርቁን ስምና ዝና ከፍ ማድረግ ይቻላል መንግስቱ ወርቁ በወቅቱ በግዚያው በነገራችን ላይ እንደውም አንድ ጻፊ ራይተር የሱዳን የጻፈው ነገር እዚህ ተዛለኝ እንደውም ኦጁሉ ሌሮ የሚባል አንድ ነገር ጽፎ ነበር መንግስቱ ወርቁ በኢትዮጵያ ብቻ ሳይሆን ያኔ በጎረቤት ሀገር በሱዳንም እንደሚታወቅ እና አንድ የግር ኳስ ተጫዋች አልሂላል የነበረ ስሙ መንግስቱ እንደነበረ ሲጠይቀው ስሙን የወሰደው ከመንግስቱ ወርቁ እንደነበረ እንደገለጸለት ያስቀመጠበትን ጽሑፍ አንብቤያለሁ ያን ያህል ኢንፍሉዌንሻል ተጽዕኖ መፍጠር የሚችል ተጫዋች ነበር በዘመኑ ግዚዎች ሳይነሱ የሰው ታሪክ ስለሚደበዝዝ ብቻ የደበዘዘ ነው ስለዚህ ለዚህ ዑነታ ይሄንን የተሻለ ደረጃ ላይ ለማድረስ በጋራ መነሳት አለብን በየአስባለሁ ስለዚህ ከጥያቄው መንፈስ ምረዳው እኛ ባለንበት ስሜት ውስጥ ሚዲያውን ማለብየ ነው ማስበውና በዚህ መልኩ ተጠናክሮ የሚሰራበት ስራ ነው ተከታታይ ስራዎች አሉ አንደኛ እነኚህን የማስፈጸም ጉዳዮች አሉ ሁለተኛ መንግስቱ ወርቁ ያረፈበትን ቦታ ሪኮግናይዝ መደረግ አለበት ብሎ የሚታሰብ ዝግጅት አለ ከዚህ ዝግጅት ጋራ ተያይዞ እንደ የስፖርት ሰዎች የመነጋገሪያ መድረክም የመፍጠር ሐሳብ አለ በዛ ዝግጅት ውስጥ በርካታ ሰዎች ከመንግስትም መንግስታዊ ካልሆኑ ተቋማትም የሚገኙበት በመንግስቱ ጉዳይ ላይ እንደ ጥናታዊ ጽሑፍ በተሻለ መልኩ ቀርቦ ተቀባይነት የሚያደርግበትን ፕሬሸር የሚሰጥ ነገር የሚደረግ ምናዘጋጅበት ዝግጅት መኖር ነው በዚሁ አጋጣሚ ለመግለጽ ምን ወደው